세상에 튀지 않은데 너는 음악을 들을 때 또 shine up for love 시간이 멈춘 듯해 ሰላም ሰላም እንዴት ናችሁ? በያላችሁበት ሰላምና ጤና እንዲሆንላችሁ እመኛለሁ። እንደተለመደው ዛሬ ደግሞ በአዲስ ቪዲዮ ወይም ደግሞ ለየት ባለ ቪዲዮ ከተፍ ብያለሁኝ። ሁሉ ጊዜም እንደምናገረው በዚህ ቪዲዮ ወይም በዚህ ቻናል እያስኩኝ የምቀርበው ለእናንተ ይጠቅማችኋል ያልኩትን እኔ ሞክሬው የወደድኩትን ለኛ ለጤናችን ለሰውነታችን ለአእምሮአችን እጅግ በጣም የሚጠቅም የሚሆነው ነው ለእናንተ በረከት ወይም ለእናንተ ሰርፕራይዝ ወይም ለእናንተ ለውድ ቤተሰቦች ይሆናችኋል የሚለው ነው ይዤ የምቀርበው። እንደምትወዱትና እጅግ በጣም ደስ እንደሚላችሁ ተስፋ አደርጋለሁኝ። ከዛ በፊት የቻናሌ ቤተሰብ ያልሆናችሁ ወይም ለመጀመሪያ ጊዜ ዛሬ ይህን ቪዲዮ እያያችሁ ያላችሁ ለቻናሌን ላይክ ሰብስክራይብ እና ኮሜንት በማድረግ የቻናሌ ቤተሰቦች ወይም የቻናሌ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ምንድነው ሰርፕራይዝ ነው። ስለምንድነው ማቀርበው? ትንሽ ጠብቁኝ። ላይክ አድርጉ፣ ሰብስክራይብ አድርጉ። ሰርፕራይዝ ነው። ምንድነው ዛሬ ማቀርበው? የለውዝ ወይም ኦቾሎኒ የጤና በረከቶች ናቸው። ለጤናችን ኦቾሎኒ ወይም ለውዝ ለጤናችን ምን ያህል ጠቀሜታ አለው፣ ለጤናችን የሚሰጠን ጥቅም ምንድነው የሚለውን 19 በላይ ናቸው ጥቅሞቹ። በከፊል ይዣቸው ቀርብ ያለው እንድትከታተሉኝ በአክብሮት በድጋሚ ጠይቃለሁ። አመሰግናለሁ። ለውዝ ወይም ኦቾሎኒ ከ1600 ዓመት በፊት በፔሩ የተገኘ እንደሆነ ይነገራል። ለውዝ ወይም ኦቾሎኒ በፔሩ የተገኘ እንደሆነ ይነገራል። ከዛም በአሜሪካና በአውሮፓ ሀገራት ላይ የተሰራጭቶ በዓለም ታዋቂ ሆኗል። ለውዝ ከምግብነት ባሻገር ለጤናም ሰፊ ጠቀሜታዎች እንዳሉት ይነገራል። እነዚህን ጠቀሜታዎች በዝርዝር አቀርብላችኋለሁ። እንሆ። አንደኛ፣ በተለምዶ ከሚበላው ጋር በተዛመደ መልኩ በእርግጥም ለውዝ በተለምዶ ስርዓት ጤንነት ተመራጭ ነው። በተለይም ከእርግዝና በፊትና በእርግዝና ወቅት ለውዝ መመገብ በውስጡ የሚገኘው ፎሊክ አሲድ በእርግዝና ወቅት በጽንሱ እድገት ላይ ሊያጋጥም የሚችለውን ችግር 70% ያህል ያስወግዳል። ብዙ ጊዜ እናቶች እርጉዝ ስንሆን ወይም እርግዝናን መጨናገፍ ወይም እርግዝና አስወረደን ከምንለው እንዳይፈጠር በ70% ይከላከልልናል ለውዝ ወይም ኦቾሎኒ በመመገብ ማለት ነው። ሁለተኛው፣ በደም ውስጥ ያለውን የስኳር መጠን ያስተካክላል። በለውዝ ውስጥ ከፍተኛ መጠን የሚገኘው ማንጋኒዝ ለስብና ለካርቦሃይድሬት መፈጨት፣ ለካልሲየም በሰውነታችን ህዋሳት መዋሃድና በደም ውስጥ ያለው የስኳር መጠን የተስተካከለ እንዲሆን ያስችላል። ሶስተኛ፣ በሰውነታችን ውስጥ የሚገኘው ጥሩ ኮሌስትሮል እንዲጨምርና መጥፎ የኮሌስትሮል አይነት ደግሞ እንዲቀንስ ያደርጋል። በለውዝ ውስጥ የሚገኘው የመዳም ማዕድን ሰውነታችንን በልብ ህመም እንዳይጠቃ ይከላከልልናል። አራተኛ፣ የሐሞት ጠጠር እንዳይከሰትና የሐሞት ከረጢት ጤናን ያስጠብቃል። አምስተኛ፣ ድብርትን ይከላከልልናል። ስድስተኛ፣ የማስታወስ ችሎታን ይጨምራል። ሰባተኛ፣ የልብ ህመም፣ ካንሰርን፣ የነርቭ ህመሞችን እንዲሁም ከቫይረስ እና ከፈንገስ ጋር ተያያዥነት ያላቸው በሽታዎችን ይከላከላል። ስምንተኛ፣ የአእምሮ ብቃትን ከመጨመርም በተጨማሪ እንደ ፓርኪንሰን እና አልዛይመር አይነት በሽታዎች እንዳይከሰቱ ይረዳል። እነዚህ የአእምሮ ብቃት የምንለው ቅድም እንደተናገርኩት ለአእምሮ ብቃት አንዳንዴ የሚጥል በሽታ የምንለው ወይም አልዛይመር የመርሳት በሽታ የምንለው እንዳይከሰት ነው የሚጠቅመን ማለት ነው። ዘጠነኛ፣ በካንሰር መጠቃትን ይቀንሳል። አስረኛ፣ ኃይል ሰጪ ከመሆኑም በላይ ጥቂት በልተው ለረጅም ሰዓታት እንዳይርበውት ስለሚያደርግ የሰውነት ክብደትን ለመቀነስ ይረዳል። ይህም ምንድነው ሰዎቹ ወፍራም ሰዎች ለመቀነስ ወይም ክብደታቸውን ለመቀነስ ዳይት ብለው ብዙ ጊዜ ምግብ ይቀንሳሉ፣ ምግብ ከመመገብ ይቆጠባሉ። ግን ምግብ ካለመብላት ለውዝ ብንመገብ የራሱ የሆነ እንዳይረበን ለብዙ ሰዓታት እንዳይረበን ስለሚከላከል ስለሚጠብቀን ይህን ብንመገብ ወይም ለውዝን ብንመገብ
ሰውን የክብደት ለመቀነስ ይረዳናል ማለት ነው። 11ኛ በእርግዝና ወቅት ለውዝ መመገብ የሚወለዱ ህጻናት እንደ አስም በመሳሰሉት በሽታዎች እንዳይጠቁ ያደርጋል። 12ኛ ለታዳጊዎች የአካል ግንባታ ለውዝ እጅጉን ተመራጭ ነው። 13ኛ በሰውነታችን ውስጥ ያሉ የተለያዩ መርዛማ ንጥረ ነገሮችን ያስወግዳል። 14ኛ የፀጉር ስሮችን በማጠንከር ለፀጉር ጤንነት ተመራጭ ነው። ዘይቱን የራሱን የሆነ የለውዝ ዘይት አለ፣ እሱን ብንጠቀም ወይም ደግሞ እንዲሁ ላይክ ለውዙን ወይም ኦቾሎኒውን ብንመገብ ለፀጉርም ጤንነት ጥሩ ነው ማለት ነው። 15ኛ ስትሮክ የሚሰኘው ወደ አንጎል በሚሄደው ደም ፍሰት መዛባት ሳቢያ የሚከሰተውን የአንጎል ላይ አደጋ ይከላከላል። 16ኛ ፍሪ ራዲካል በተሰኙት ሞለኪውሎች ሳቢያ በሰውነት ላይ ሊደርስ የሚችለውን አደጋ ይቀንሳል። 17ኛ እብጠትና ሌሎችን ከቆዳ ጋር የተያያዙ ህመሞችን ይከላከላል። ቆዳን ከሰውነት በማለስለስ የተለያዩ የቆዳ ችግሮችን ይከላከላል። 18ኛ ለውዝ በተለያዩ ቫይታሚን አይነቶች የበለጸገ ነው። ብዙ ጊዜ ሰውነታችን ቫይታሚን ይፈልጋል። ቫይታሚን ኤቢሲዲ ኢ ብለን በየገበያው ገዝተን የምንጠቀማቸው ነው። ግን ይህ ለውዝ በውስጡ እጅግ በጣም የተለያዩ የቫይታሚን አይነቶች የበለጸገ ነው። ሌላ ቫይታሚን ከመውሰድ ይሄኛውን ራሱን ለውዙን ብንመገበው ኢንዳይሬክትሊ ወይም በተዘዋዋሪ ቫይታሚኖችን አገኘን ወይም ቫይታሚን ተጠቃሚ ሆንን ማለት ነው። 19ኛ ለውዝ በፖታሽም፣ ማንጋኒስ፣ መዳብ፣ ካልሽየም፣ ማግኔዥየም፣ ብረት፣ ሴሌኒየም እና ዚንክ በመሳሰሉት ማዕድናት የበለጸገ ነው። ቡናን መጠጣት ከጤና አኳያ ቡናን ስንመገብ ደግሞ ምንድነው ከዚህ ጋር ቡናን ከመጠጣት አኳያ ያለው ጠቀሜታ ደግሞ የማስታወስ አቅምን ይጨምራል፣ ድብርትን ያስወግዳል፣ ለራስ ምታትና አስም ፍቱን ነው፣ በኩላሊት ጠጠር እንዳንጠቃ ይከላከላል፣ ጉበታችን እንዳይታወክ ይከላከላል፣ በሰውነታችን ላይ በስራ ብዛት የሚፈጠሩ ህመሞች እንዳይጠቃ ይረዳል፣ ለስኳር በሽታ ከመያዝ ይከላከላል፣ በነቀርሳ በሽታ እንዳንያዝ ይረዳል ማለት ነው። እኔ የሚገርመው ይሄ ቪዲዮ እጅግ በጣም የማይጠቅመው ላይክ ለሰውነታችን፣ ለአእምሯችን፣ ለፀጉራችን፣ ለስኪናችን ለሁሉም ነገር ነው የሚጠቅመውና ብትችሉ የኦቾሎኒን በቀን የተወሰነ ነገር ብንመገብ እጅግ በጣም እናቶች ስታረግዙ ልጃችን ሊያስወርደን ወይም ልጃችንን ጽንሱ ጥሩ እንዲሆን ያደርጋል። ልጆች ሲወለዱ በአእምሯቸው የበለጸገ ነው የሚሆነው። ለሚጥል በሽታ ይከላከልልናል። ላይክ እንደዚህ ላይክ ስትሮክ ለሚመታቸው ዲሴብል እንዳንሆን ለሚሆኑ ሰዎች ቀድመው ቢመገቡት ሞር ጥሩ ነው የሚሆነው። እና እንግዲህ የዛሬው ቪዲዮዬ እጅግ በጣም ዋው ያልኩት እጅግ በጣም የወደድኩት እጅግ በጣም ከራሴ ወይም ከቤቴ እንዲጠፋ ያልፈለኩትን ስለ ለውዝ ወይም ኦቾሎኒ የጤና በረከት በጣም ገርሞኝ በጣም ወድጀው ነው ወደ እናንተ ይዤላችሁ የቀረብኩት። እንደምትወዱት እናንተም ተስፋ አደርጋለሁ። ሁሉ ጊዜም እንደምለው በመጀመሪያም እንዳልኩት የናቦት ቻናል ቤተሰብ ያልሆናችሁ ፕሊዝ ላይክ፣ ሰብስክራይብ እና ኮሜንት በማድረግ ቻናሌን ተቀላቀሉ። እንዳቀርብላችሁ የምትፈልጉት ነገር ካለ ከቻናሌ በታች ኮሜንት ላይ አስቀምጡልኝ፣ ይዤላችሁ ቀርባለሁ። ሰላም እንድትሆኑ በአክብሮት ሰላማችሁ ብዝት ይበልልኝ። ሰላማችሁ በያላችሁበት ራሳችሁን ጠብቁ። በሚቀጥለው ቪዲዮ እስክንገናኝ በጣም ነው የምወዳችሁ። ሰላማችሁ ብዝት ይሁንልኝ። በሚቀጥለው ቪዲዮ እስክንገናኝ እናንተም ጤና ሁኑ። ስለምትከታተሉኝ፣ ስለምታዩልኝ፣ እኔንም ቪዲዮዬንም ስለምትወዱኝ በጣም ነው የማመሰግነው። ሰላም ሁኑ። ባባይ